ار استزینا به آدیس آبا کتما به تنسای به علت من ماینتی اسات دگاه علتکستم تبله. بریتوبیا یتقللو یا سودان تفنگعوچ متقلت چون لگ او ایوت ناو. کوچ پوتین یا نیکلر ترلم مد بیفاندی درگ تزاز استلالفو. سلام تنستلني تودداتشو يسات تملكاتوش كيسات نتسايز بميديا يساتون زينوتشي زن كربنال كزينوتشو غار فريوت غزاتشو بملكت قانقاو دايت غوساي كملاري ستوديو بالمرتش غار هبرناتشو كويتا ندرغالن ملكام كويتا يتنساي بقال بأديس أبابا كتما يالمنم يساتا دغا تكبرو مالفو تغلصه በአዲስ አበባ የትንሳኤ በዓል በበዓሉ ለት የእሳት አደጋ እንዳልተከሰተ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢሳት ተናግሯል። በበዓሉ ዋዜማ ቅዳሜ ምሽት በቦሌ ክፍለ ከተማ ጄኔሬተር ለማስነሳት ነዳጅ በመጨመር ላይ የነበረ የ26 ዓመት ሰራተኛ በጄኔሬተሩ ላይ በተነሳ እሳት ወዲያው ህይወቱ ማለፉን ያስታወሱት አቶ ንጋቱ የበዓሉ ለት ግን የእሳት አደጋ ክስተት እንዳላጋጠመ ባደረግነው ግምገማ አረጋግጠናል ሲሉ ገልጸዋል። በበዓላት ወቅት ከፍተኛ የኃይል ፍጆታ በመኖሩ የኤሌክትሪክ ኃይልን ጨምሮ ሌሎች የኃይል መገኛ አማራጮችን ህብረተሰቡ የሚጠቀም በመሆኑ ካለው ያደጋ ተጋላጭነትና ስፋት አኳያ አደጋዎች በብዛት አለመከሰታቸውን ተናግረዋል። ህብረተሰቡ የቅድመ አደጋ ጥንቃቄ መልእክቶችን በአግባቡ በመተግበሩ በዓሉ በሰላም እንዲያልፍ ላደረገው አስተዋጽኦና ትብብር ምስጋና ያቀረቡት ባለሙያው በቀጣይም የዳግመ ትንሳኤ በዓል የሚጠበቅ በመሆኑ ህብረተሰቡ ተገቢ ጥንቃቄ እንዲያደርግም መልእክታቸውን አስተላልፈዋል። በታህሳስ ወር 2016 ዓ.ም የተፈረመውና በከፍተኛ ተቃውሞ የታጀበው የኢትዮጵያና የሶማሊላንድ ስምምነት ወደ መገባደዱ እያመራ እንደሆነ ከሰሞኑ ተሰምቷል። በስምምነቱ መሰረት ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችላቸው 3 አማራጭ ቦታዎች መለየታቸውን ሶማሊላንድ ገልጻለች። በቀይ ባህር ጉዳይ ሚናዋ ደብዝዞ የነበረችው ኢትዮጵያም አሁን የጀመረችው እንቅስቃሴ ምን ይዞላት ይመጣል በሚለው ጉዳይ ላይ አንዷለም ተስፋዬ ተከታዩን ዘገባ አዘጋጅቷል። የቀይ ባህር ፎረም የተባለውና 8 ሀገራትን ያቀፈው ስብስብን ጨምሮ በጥቅሉ ከቀይ ባህር ጉዳይ ለአመታት ተገላ የቆየችው ኢትዮጵያ እንደ ቀጠናው አካልነቷ አሁን ላይ አለኝ የምትለውን ጥቅም ለማስከበር መንቀሳቀስ ጀምራለች። ኮራት በፊት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ጣቢያ ለህዝብ ተወካዮች ምክር ቤት አባላት ባደረጉት ዘለግ ያለ ንግግር ኢትዮጵያ ፍትሃዊ የዓለም አቀፍ ንግድ መከወኛ የውሃ በር የማግኘት መብቷ እንዲረጋገጥ እንቅስቃሴ መጀመሩን ከገለጹ በኋላ ሀገሪቱ የባህር በር የምታገኝበት የመግባቢያ ሰነድ በኢትዮጵያና በሶማሊላንድ መሪዎች አዲስ አበባ ላይ ተፈርሟል። በሶማሊያ መንግስትና በአንዳንድ ሀገራትና ተቋማት በኩል ተቃውሞ ሲገጥሙ የሰነበተው ስምምነቱ በሁለት ወራት ውስጥ ወደ ተግባር ይሸጋገራል ተብሎ እንደሚጠበቅ የሶማሊላንድ የውጭ ጉዳይ ሚኒስትር ከሰሞኑ ተናግረዋል። ይህ የኢትዮጵያ እንቅስቃሴ ከውጭ አካላት ባሻገርም በአገር ውስጥም በርካታ ትችትና ድጋፍን አስተናግዷል። በህዝብ ተወካዮች ምክር ቤት የውጭ ግንኙነት ቋሚ ኮሚቴ አባልና የአውሮፓ ህብረትና የምዕራብ አውሮፓ ሀገሮች የፓርላማ ወዳጅነት ሊቀመንበር አምባሳደር ዲና ሙፍቲ ግን ኢትዮጵያ ብሔራዊ ጥቅሟን ለማስከበር በቀይ ባህር አካባቢ ሚና ሊኖራት የግድ ነው ይላሉ። ካላት ቅርበት አንፃር በቀይ ባህር አካባቢ የሚደረጉ ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ እንቅስቃሴዎች በሙሉ በኢትዮጵያ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተጽዕኖ ያሳርፋሉ። So ከዚህ አንፃር ቀይ ባህር አካባቢ ኢትዮጵያ ፍላጎት አላት ብሔራዊ ጥቅሟን በተሟላ ሁኔታ ለማስከበር እዚህ አካባቢ የራሷ ሚና ሊኖራት ይገባል። ንግድ በማሳለጥ የሚሆን ፖለቲካ፣ የዲፕሎማሲ፣ ወታደራዊ ጥቅሞችን ማስከበርም ሆነ በመሳሰሉት ሌሎች መንገዶች ቀይ ባህር አካባቢ ያሉት ነገሮች በተዘዋዋሪ ሆነ በቀጥታ መንገድ ይመለከተናል ብሎ መሰጥሩ ነው። ኢትዮጵያ ባለፉት 30 ዓመታት በአመዛኙ በራሷ መሪዎች የተዛቡ ውሳኔዎች ምክንያት ወደ ባልባ ሀገሮና ቆይታለች። ይህን ታሪክ ይዘን መቀጠል አይቻለንም ሲሉ የተደመጡት ጠቅላይ ሚኒስትር አብይ አህመድ ስለ ጉዳዩ ገለጻ ባደረጉበት መድረክ ላይ የባህር በርና ወደብ ኢትዮጵያ ማግኘት የምትችልባቸውን መንገዶች በሰፊው ዘርዝረዋል። የኃይል አማራጭን የማያዛልቅና መፍትሄ የማይሆን ሲሉ የገለጹት ጠቅላይ ሚኒስትሩ አገሪቱ በሰጥቶ መቀበል መርህ የወደብ ባለቤት እንደምትሆን ጠቁመዋል። አምባሳደር ዲና ሙፍቲም እነዚህን አማራጮች ተጠቅሞ የባህር በር ባለቤት መሆን ጊዜውን የዋጀና ለነገ የማይባል እንደሆነ ያስረዳሉ። ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ ተጽዕኖዎችን ለመፍጠር የውጭ የባህር በር አስፈላጊነቱን ማታየከም ይሄን ደግሞ ሰላማዊ በሆነ ግንኙነት ሰላማዊ በሆነ መንገድ በሰጥቶ መቀበል ለማግኘት የሚደረጉ ጥረቶች የሚደገፉ ናቸው የሚበረታቱ ናቸው ውጤትም ሊያስገኙ ይችላሉ ተብሎ ይታሰባል ዓለም አንድ መንደር በሆነችበት በዛሬው ዓመት ዘመን ከዓለም ህብረተሰብ የሚያገናኘንን መንገድ በሙሉ ባቬሽንም ሆነ በመድር ዚላ ምድር ስንል ፖርቲን ይመለከታል ማግኔቱ በጣም ጠቃሚ ነው የሚሆነው ብሎ መውሰድ ይችላል በትክክል ካለማችን አምስት ስትራቴጂክ ቦታዎች መካከል አንዱ በሆነው የምስራቅ አፍሪካ ቀጠና የምትገኘው ኢትዮጵያ ጠንካራ የባህር ኃይል ለመገንባትም እንቅስቃሴ ጀምራለች እንደ ውጭ ግንኙነት ጉዳዮች ቋሚ ኮሚቴ አባልነታቸው የኢትዮጵያ ባህር ኃይልን መልሶ የማደራጀት ስራን በአካል ተገኝተው ያዩት አምባሳደር ዲና ሙፍቲ ይህ ተግባር የሀገሪቱን የመከላከያ አቅም የሚያሳድግ እንደሆነም ነግረውናል ይህም ብሔራዊ ጥቅምን በተሟላ መንገድ ለማስከበር ከሚደረጉ ጥረቶች አንዱ ነው ስለዚህ ያንተን የመከላከያ አቅም ማለት ነው ብሔራዊ ነፃነትን የመከላከያ አቅም በተለያዩ መንገዶች የመገንባት ነገር የግድ ነው የሚለው ስለዚህ በዚህ አሁን የተጠቀሰው የባህር ኃይል ግንባታም በዚህ ማዕቀፍ ነው መታየት ያለበት አጽንኦት የሚሰጠው ነገር ሌላው ነገር ለማስፈራራት ወታደራዊ ኃይል በላይነት ለማሳየት ለማውራት አይደለም ይሄ ራስን ብሔራዊ ጥቅም ለማስጠበቅ ነው ይሄ ደግሞ የሚሰራበት አግባብ አሁንም የሌሎችን ጥቅም ከግምት በማስገባት በመሰጥቶ መቀበል መንፈስ ነው ብሎ ማለት ይቻላል ኢትዮጵያ የነበራትን የባህር ኃይል ያፈረሰችው በኢሃዲግ ያገዛዝ ዘመን ኤርትራ ነፃነቷን ማወጇን ተከትሎ እንደነበር ይታወሳል የስነ ምግባርና ጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን አስታወቀ። አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ የገለጹት የኮሚሽኑ ኮሚሽነር ሳሙኤል ወርቃቶ የፍትህ ሚኒስቴርና የጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁት መሆናቸውንና ሌሎችም ባለድርሻ አካላትም እየተሳተፉበት እንደሆነ አስታውቀዋል። የፍትህ ሚኒስቴር ፖሊስ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ ማቋቋሙንም አስታውሰዋል። ኢትዮጵያ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነት የአፍሪካ ህብረት የጸረ ሙስና መዋጋያ ስምምነትን ተግባራዊ ያደረገች መሆኑን ከዚህ ባለፈም ወንጀሉን ለመከላከል በቀጠና ውስጥ ያሉ አገራት በጋራ መስራት እንደሚገባቸውም አስረድተዋል። ከሀገር የሸሸ ሀብትን ከማስመለስ አኳያም ሀገሪቱ ያላትን ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን የፍትህ ዘርፉ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑም ገልጸዋል። ይህም በብሔራዊ የጸረ ሙስና ኮሚቴ እየታየ ያለው አንደኛ ጉዳይ መሆኑንም ኮሚሽነሩ ለሪፖርተር ተናግረዋል። በአዲስ አበባ የሚስተዋለው የድምጽ ብክለት ከፍተኛ ጫና ያሳደረ እንደሚገኝ ለኢሳት አስተያየታቸውን የሰጡ የከተማው ነዋሪዎች ገለጹ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በበኩሉ ከድምጽ ብክለት ጋር ተያይዞ የሚመጡ ጫናዎችን ለመቀነስ የግንዛቤ ማስጨበጥ ስራዎች እየተሰሩ መሆናቸውን አስታውቋል። ትርሲት ሀብቴ ተጨማሪ አላት። በመዲናዋ ከከተማዋ እድገት ጋርና ከሰዎች እንቅስቃሴ መጨመር ጋር ተያይዞ የድምጽ ብክለት ወይም ያልተፈለጉ ድምጾች ከእለት እለት እየጨመሩ እንደሚገኙ መረጃዎች ያሳያሉ። ይህ ደግሞ በነዋሪዎች ላይ አለመረጋጋትና የደስታ ማጣት እንዲሁም የጤና እክሎችን እያስከተሉ እንዳሉ መረጃዎች ያሳያሉ። የአዲስ አበባ ከተማ ነዋሪዎችም በከተማዋ ከፍተኛ የድምጽ ብክለት በመኖሩ በሰዎች ላይ እያሳደሩት ያለው ጫና ቀላል አለመሆኑ ይናገራሉ። አው ከተማው ላይ በጣም እንደዚህ ታላላቅ ከተማዎች ላይ ትልልቅ የድምጽ ብክለቶች አሉ ከመኪናም ጀምሮ ሌላ ታላላቅ ሞንታርቦች ጀምሮ የስፖርት እንደዚህ ፌስቲቫል ሲኖር ትልልቅ የድምጽ ብክለቶች አሉ እንደዚህ የድምጽ ብክለቶች የሰውን አቴንሽን በጣም ዲስትራክት የሚያደርጉ የሚረብሹ ናቸው አሁን ለምሳሌ ሲኖትራኮች አሉ ምኖች አሉ የጭነት መኪናዎች አሉ የነሱ ክላክስ ደግሞ ከሁሉም ደግሞ ለየት ያለ ነው ቤተክርስቲያን ላይ አጋጣሚ ሊሆን ይችላል ወይም ደግሞ በተለያየ ሃይማኖት አለ በመስጊድ አካባቢ ሊሆን ይችላል ድምጽ ቀንሰው አልፎ ሌላ ቦታ ላይ እንደዚህ ያለበት ቦታ ላይ እንዲያለ ቢጠቀሙ የተሻለ ይሆናል በሚል ነው አዲስ አበባ አብዛኞቻችን እንደምናቀው ብዙ የትራፊክ መጨናነቅ ዋና ከተማ እንደመሆኑ አመጣን ብዙ የትራፊክ መጨናነቅ ያለበት ብዙ መኪናዎች ባጠገቦቻችን የሚያልፉበት ታይም ይፈጠራልና በተለይ እነዚህ የጭነት መኪኖች የሚባሉት እግረኛ ስንመለከተው እጅግ አስደንጋጭ ድምጽ በጣም ጆሮአችን ላይ ኖይዝ የሚፈጥር ፎከስ ካደረግነው ነገራቶች ላይ ደግሞ በጣም ፎከስ ኤሪያችን የሚያስለቅቁ ናቸው በተለይ የትምርት ተቋማት ባሉባቸው አካባቢዎች አሉታዊ ተጽዕኖ አላቸው በያምናለሁ በእድሜ ገፋ ያሉ አባቶቻችን በሚሄዱበት ቦታዎች ላይ እንደዚህ አይነት ድምጾች ተደጋጋሚነት ባለው መንገድ ሲለቀቁ ሰዎች ላይ በጣም አሉታዊ ተጽዕኖ አለው ድምጹ በነገራችን ላይ መንገድ በመናቋርጥበት ታይም በሚወጣው ታይም በጣም ለትራፊክ አደጋ አስተዋጽኦ አለው ብዬ አስባለሁ አብዛኛው ጊዜ እንዴት ነው ሰብኮንሺየስ ማይንዳችን ላይ የሚገቡ ነገራቶች እኛ ላይ በጣም ተጽዕኖ አላቸው በየቦታው የሚከፈቱ ስፒከሮች ብዙ ጊዜ እንመለከታለን የመዳኒት ሽያጮች መንገድ ላይ ያሉ እንደዚሁም ደግሞ ትላልቅ ሆቴሎችም ልንላቸው እንችላለን መንገድ ላይ አንዳንድ ነገራቶችን የሚሸጡም ሰዎች የሚለቁት ድምጽ አፌክት ያደርጋሉ ማለት ነው በየቀኑ ዴይሊ ላይፋችን ውስጥ ምናየው ነገር ነው ከመረበሽ አልፎም ያስደነግጡ ማለት ነው ይሄንን አይ ቲንክ ከትምርት ጉድለት ነው ብዬ አላስብም አደጋ እንዳይፈጠር ከማድረግ ይልቅ እንደውም ብዙ ጊዜ ትልልቅ የጭነት መኪናዎች አስደንግጦ አደጋን የሚፈጥሩ አሉ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ደሪባ የድምጽ ብክለት በሰዎች ላይ የሚፈጥሩት የጤና ችግሮችና በሰዎች ላይ መታወክን እየፈጠሩ በመሆናቸው ባለስልጣኑ ደንብ ማስከበር ላይ እየሰራ መሆኑን ተናግረዋል የሃይማኖት ተቋማት ላይም የግንዛቤ ማስጨበጥ ስራዎች እየተከናወኑ እንዳሉም አመላክተዋል ደስተኛ አለመሆን የድምጽ ብክለት ከፍተኛ አስተዋጽኦ አለው ደስተኛ አለመሆን ብቻ አይደለም በሽተኛ መሆንም ያስከትላል የጨጓራ በሽታ ጽንስ እስከማውረድ ድረስ የሚደርስ ተጽዕኖ ስላለው ህዝቡ ግን ያን አይል ተገንዝቦታል የሚለው ነገር ጥያቄ ስለሆነ የግንዛቤ ስራ ተሰርቶ ከዛ የተግባር ስራ ግንዛቤና ተግባር ጎን ለጎን እየሰራን ቤቶች አሉ ተቋማት ከተቋማቱ የሚወጡ ድምጾችን ነው ምን ይላል የሃይማኖት ተቋማት ስብከት በሚደረግ ጊዜ አትስበኩ አላልንምኛ ስትሰብኩ ሁሉ ነገር ስታረጉ ባወጣው ህግ ልክ ተጠቀሙ ከህግ ውጭ አትሆኑ የኛ ጉዳይ ከድምጹ ስታንዳርድ ጋር ነው ከሃይማኖት ጋርም አይደለም ስለዚህ ደግሞ ማንኛውም የዚህ ሀገር ነዋሪ ድርጅትም ይሁን ማንም ይሁን ያገሩትን አክብሮ ነው መኖር ያለበት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የድምጽ ብክለት የነዋሪዎችና የጎብኚዎችን ሰላም የሚረብሽ በመሆኑ በአለም አቀፍና በሀገር አቀፍ ደረጃ ከተፈቀደም የድምጽ መጠን በላይ የሚጠቀሙ ተቋማት ሆኑ ሌሎች አካላት መመሪያ እንዳይተላለፉ በትኩረት መስራት ተገቢ መሆኑን የአካባቢ ብክለት መከላከል ንቅናቄ ማስጀመሪያ መድረክ ላይ ንግግር ባደረጉበት ወቅት ነው ከዚህ ባሻገር የነዋሪውን እና የጎብኚዎችን ሰላም የሚረብሽ የከተማችንን የተለያዩ ዓለም አቀፍ ሀገር አቀፍ ሚናዋን የሚያኮስሱ ተወዳዳሪነቷንም የሚጎዱ እንደሆኑም ልብ ልንል ይገባል በመሆኑም በሁሉም አካላት በዓለም አቀፍ ደረጃና በሀገር አቀፍ ደረጃ ከተፈቀደው ጤናማ የድምጽ በላይ ባለማመንጨት መቆጣጠር እንዲገባን ስራችንን በሚገባ መፈጸም በብረተሰቡ ግንዛቤ ከፍ ለማድረግ የሚያስችል ስራዎችን እንዲሁም ህጎቻችንን መመሪያዎቻችንን በአግባቡ በመተግበርና በማስተግበር ሁላችንም ልንረባረብበት ትኩረትም ልንሰጠው እንደሚገባ ልናስተውል ያስፈልጋል ብክለት ይብቃ ውበት ይንቃ በሚል መሪ ቃል ከሚያዚያ እስከ መስከረም 2017 ለ6 ወራት በከተማዋ ንቅናቄ መጀመሩን ከንቲባዋ ገልጸዋል በኢትዮጵያ አንዳንድ አካባቢዎች የወባ በሽታ የመጨመር አዝማሚያ ያሳየ መሆኑን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታወቀ። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ በምዕራብ ኦሮሚያ በደቡብ ምዕራብ ኢትዮጵያ በቤንሻንጉልና በምዕራብ አማራ ክልሎች ላይ የወባ በሽታ የጨመረበት ሁኔታ መኖሩን ተናግረዋል። በእነዚህ ክልሎች ያለውን የበሽታውን ስርጭት የመቆጣጠርና የመከላከል ስራው በቅንጅት እየተሰራ መሆኑንም ጨምረው ገልጸዋል። የኮሌራና ሌሎች ውሃ ወለድ በሽታዎች ከመቆጣጠር አንጻርም የህክምናና ሌሎች ቁሳቁሶች ቶሎ እንዲደርሱ ክትትል የማድረግ ህብረተሰቡን የማስገንዘብና የመጸዳጃ ቤት ሽፋንና አጠቃቀም ዝቅተኛ በሆነባቸው አካባቢዎች ላይ የማሻሻል ስራ መሰራቱንም ተናግረዋል። በድርቅ ምክንያት የንጹህ መጠጥ ውሃ ሽፋን ዝቅተኛ በሆነባቸው አካባቢዎችም የንጹህ መጠጥ ውሃ አቅርቦትን የማሻሻል ስራ መሰራቱን ኮሌራ በተከሰተባቸው አብዛኞቹ አካባቢዎች መቆጣጠር መቻሉንም ተጠቅሷል። ኮሌራ ከተከሰተ ጊዜ ጀምሮም በተሰራው የመከላከል ስራ በ297 ወረዳዎች ላይ ሙሉ በሙሉ መቆጣጠር መቻሉን ገልጸው በበሽታው ባህሪው ተላላፊ በመሆኑም የንጹህ መጠጥ ውሃ ሽፋንን በማስፋፋትና ውሃን አክሞ በመጠጣት ሙሉ በሙሉ መቆጣጠር ይገባል ብሏል። በምስራቅ ኦሮሚያ በሶማሌና አፋር ክልሎች የተወሰኑ ወረዳዎች ላይ ያለ በመሆኑ ሙሉ በሙሉ ለመቆጣጠር የተሰራ መሆኑን አስረድተዋል። የክረምት ወራትን ተከትሎ ውሃ ወለድ በሽታዎች እንዳይከሰቱ የመከላከልና የመቆጣጠር ስራው ተጠናክሮ እንዲቀጥልና ህብረተሰቡ ጥንቃቄ እንዲያደርግ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያሳያል። በዓለም ጤና ድርጅት ስር የሚገኘው ሄልዝ ክላስተር ከሰሞኑን ባወጣው ሪፖርት በኢትዮጵያ በባለፈው ወር በወባ ከተጠቁ 1.4 ሚሊዮን ሰዎች ውስጥ 248 ሰዎች ህይወታቸው ማለፉን መግለጹም ይታወሳል። በኮንሶ ኩሱሜና ደራሼ ብሔረሰቦች መካከል ግጭት በማስነሳት ነዋሪዎች እንዲፈናቀሉና የሰዎች ህይወት እንዲጠፉ ያደረጉ ተከሳሾች በ19 ዓመት ጽኑ እስራት ተቀጡ። ክሱ ቀርቦባቸው የነበሩት 7 ግለሰቦችም ናቸው። ተከሳሾቹ ለጊዜው እጃቸው ካልተያዘ ግብረ አበሮቻቸው ጋር በመሆን ከ2011 ዓ.ም ጀምሮ ጥያቄ ሲቀርብበት የነበረውን የአስተዳደር መዋቅር ጥያቄ ጋር በተገናኘ መነሻ በማድረግ የተለያዩ እንቅስቃሴዎችን ሲያደርጉ መቆየታቸው ክስ ዝርዝሩ ተጠቅሷል። በዚህም ከ864 ሚሊዮን ብር በላይ የሚገመት የመንግስት የህዝብና የግለሰብ ንብረቶች ላይ ጉዳት በማድረስና 11624 ሰዎች ከቀያቸው እንዲፈናቀሉ በማድረግ ጥፋተኛም ተብለዋል። ተከሳሾቹ የመከላከያ ምስክሮችን ያቀረቡ ቢሆንም የአቃቤ ህግ ማስረጃ ግን በተገቢው መከላከል አለመቻላቸውን ገልጾ 5 ተከሳሾች ላይ የጥፋተኝነት ፍርድ ተላልፎባቸዋል። ከነዚህ ተከሳሾች ጋር አብረው ተካተው የነበሩ 6ኛ እና 7ኛ ተከሳሾችን በሚመለከት ፍርድ ቤቱ የቀረበባቸውን ክስ በተገቢው መንገድ የተከላከሉ መሆኑን ገልጾ በነፃ አሰናብቷቸዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በተለያዩ አካባቢዎች ጎዳና ላይ ወድቀው የሚገኙ አቅመ ደካማ ለሆኑና አጋዥ ለሌላቸው ዜጎች ወቅቶች ሳይጠበቁ በዘላቂነት መርዳት እንደሚገባ ተገለጸ። ለዚህም መንግስታዊ ያልሆኑ አካላት እንዲሁም የሃይማኖት ተቋማት ኃላፊነታቸውን መወጣት እንዳለባቸው ተመላክቷል። ሰላማዊት ሙልጌታ ተጨማሪ አላት። በኢትዮጵያ በተለያዩ አካባቢዎች የሚረዳቸው አጥተው እንዲሁም ኑሮ ከአቅም በላይ ሆኖባቸው ጎዳና የወጡና ዘወትር የእርዳታ ሰጪ እጆችን የሚጠባበቁ ዜጎች መኖራቸው ይስተዋላል። እነዚህ አቅመ ደካሞች ለመርዳትና ለመደገፍ የተቋቋሙ የተለያዩ ድጋፍ ሰጪ ተቋማትም እንዳሉ ይታወቃል። ከተቋማቶቹም አንዱ የወደቁትን አንሱ የነዳያን መርጃ ማህበር በዚሁ የበጎ አድራጎት ስራ ላይ የተሰማራ ተቋም ነው። የወደቁትን አንሱ የነዳያን መርጃ ማህበር ዋና ስራ አስፈጻሚ ቀሲስ ሳምሶን በቀለ ከኢሳት ዕለታዊ ጋር ባደረጉት ቆይታ ህይወታቸው በጎዳና ላይ ያደረጉ ዜጎች ወቅቶች ሳይጠበቁ ሁሉም ሰው ሰብአዊነት ተሰምቶት ሊደገፉ እንደሚገባ አስገንዝበዋል። አሁን እነዚያ ወድቀው የተገኙ ወድቀው የምናያቸው ወገኖቻችን ሰው የላቸው ሰው ያለላቸው ዘመድ የሌላቸው ወይ ደግሞ ዘመዶቻቸው አቅም ላይኖራቸው ይችላል እነሱን የማገዝ ስለዚህ እነዚያ ማለት የኛ ወገኖች አርገን በመቼውም ጊዜ ማንሳት አለብን። በመቼውም ጊዜ ወቅት የለውም። አሁንኛ ወቅት የምንመድብበት ነገር የለም። ሁሉ ጊዜ ነው ስራው ያለው። ሁሉ ጊዜ ስራው አለ። ሁሉ ጊዜ መታገዝ አለ። ሁሉ ጊዜ በተመላላሽና ቤት ለቤት ክብና ክብካቤ ድጋፍ የሚያገኙ አሉ ወገኖቻችን። ስለዚህ መሆን የሚያለበት በሁላችንም አእምሮ ውስጥ እኛ ራሳችን ሰዎች ነን። የነገ ማንነታችን አናውቅም። ዛሬ ላይ ቆመናል። ነገም የሆነውን ስለማናውቅ ለነገኛነታችን ዛሬ መስራት፣ ዛሬ ማገዝ ያስፈልጋል። ቀሲስ ሳምሶን አክሎም ከእርዳታው ባለፈ በጎዳና ላይ ወድቀው ላሉ ወጣቶች ስልጠናዎችን በመስጠት ቀጣይነት ያለው ስራ መስራት የሚችሉበት ሁኔታዎችን ማመቻቸት አንደኛው ቁልፍ ተግባር መሆኑ ተናግረዋል። ዘለቄታዊ መሆን አለበት። ዘላቂ ካልሆነ በስተቀር የአንድ ወቅት የዛን የወደቀውን ሰው ችግር ላይ ያለውን ሰው ችግር አይፈታም። ዘለቄታዊ መሆን አለበት። ደግሞ ለዚህ መሰረታዊ ነገር የሚሆነው የዳሰሳ ጥናት ሊደረግ ይገባል። የዳሰሳ ጥናት ማለት ምንድነው? ለምሳሌ በየጎዳና ላይ ወድቀው ያሉ ምን ላይ ናቸው? ከየት ነው የመጡት? እንደገና ደግሞ ያላቸው ታሪክም መጠናት አለበት። ለምሳሌ ካረጋውያን እድሜ ዝቅ ያሉ ከሆነ መስራት የሚችሉ ከሆነ በትንሽ ስልጣና ወደ ስራ ሊገቡ ይችላሉ ስራ መፍጠርም የሚቻልበት ሁኔታ አለ ስለዚህ ዳሰሳ ጥናት መደረጉ ችግሮችን ለችግሩ መፍቻ እንደ ቁልፍ ነው የሚያገለግለው ያ የዳሰሳ ጥናት ትኩንት ምን ሰጣው ድጋፍ ምን ላይ ሊያተኩር ይገባል የሚለውንም አመላካች ነው ያ መደረጉ ወሳኝነት አለው እንደገና የአንድ ቀን ብቻ አይደለም ለምሳሌ ትራንትና ተንሳይን በደመቀ ሁኔታ አከበርን ትራንት መገብን ምናልባት ትራንትና የሰጠናቸው ምግብ ሳምንት ከዛ በላይስ ምንድነው የሚሆነው ያን ማሰብ ያስፈልጋል ያንንም ለማሰብ ነው አሁን እኛ ተቋም እንዲህ አይነት ሐሳብ ነው ያለው እነዚህን ስራዎች በዘላቂነት ለመስራት መንግስትና መንግስታው ያልሆኑ አካላት እንዲሁም የሃይማኖት ተቋማት ኃላፊነታቸውን በአግባቡ መወጣት እንዳለባቸው አሳስበዋል ቁርጠኛ የሆነ አቅም ያለው ኃላፊ መቦይ በየውታውን ትምር ተጠያቂነት ባለበት ሁኔታ ከተሰራ ይሄን ሁሉ ማቃለል ይችላል ግን ስናይ ግን በዚህ በኩል ብዙ አልተሰራ ብዙ መሰራት ይገባዋል ስለዚህ የሚመለከታቸው አካላት ቀደም እንዳልኩት መንግስት ኃላፊነት አለበት እንደገና ደግሞ መንግስት ያልሆኑ ድርጅቶች ኃላፊነት አለባቸው የግል ተቋማት ኃላፊነት አለባቸው ከዛ የእምነት ተቋማት ኃላፊነት አለባቸው እነዚህ አራቱ አንድ ላይ መቀናጀትና አብረው ቢሰሩ እንኳን አይደለም የኢትዮጵያን ችግር የአፍሪካን ችግር መፍታት ይቻላል በኢትዮጵያ የተጠለሉ የሱዳን ተፈናቃዮች መጠለያቸውን ለቀው መውጣታቸው ተገለጸ በሺዎች የሚቆጠሩ የሱዳን ስደተኞች ምቹ ያልሆነ የኑሮ ሁኔታን በመቃወም በሰሜን ኢትዮጵያ የሚገኘውን የተባበሩት መንግስታት ድርጅት መጠለያ ካምፖችን ለቀው ወጥተዋል ሲል የሱዳን ትሪቡን ዘግቧል ስደተኞቹ በአማራና በኢንሻንጉል ጉምዝ ክልል በሚገኙ ካምፖች ተጠልለው የቆዩም ናቸው የጸጥታ ችግር ከፍተኛ የምግብ እጥረትና በቂ የሕክምና አገልግሎት አለመኖር ስደተኞቹ ካምፑን ለቀው መውጣታቸው ምክንያት መሆኑም ተጠቅሷል ወሲባዊ ጥቃት ዘረፋና ገታን ጨምሮ ጥቃቶች የተፈጸመባቸው መሆኑም ተገልጿል በመጋቢት ወር ከመቀጠሉ በፊት የምግብ አቅርቦት ለ8 ወራት ተቋርጦ የነበረ ሲሆን አቅርቦቱ በቂ ያለመሆኑም ተመላክቷል ይህም በተለይ በህፃናት በነፍሰ ጡር ሴቶችና አረጋውያን ላይ የተመጣጠነ ምግብ እጥረትን አስከትሏል የንጽህና ጉድለትም በሽታን አስከትሏል ከነዚህ አስከፊ ሁኔታዎችም በርካታ ስደተኞች ከካምፑ ለቀው እንዲወጡ ያደረገ ሲሆን በርከት ያሉ ሰዎች ወደ ጎንደር ያመሩ የሚያሳዩ መስሎች የተሰራጩም ይገኛሉ ተመልካቾቻችን ከኢሳት ቴሌቪዥን የምትከታተሉት የሰዓቱ ዜና እንደቀጠለ ነው አሁን ደግሞ ከውጭ ወደ ተገኙ ዘገባዎች አልፋለሁ በኬንያ የጣለው ከባድ ዝናብ ባስከተለው ጎርፍ የሞቱ ሰዎች ቁጥር ከ228 ማለፉን የኬንያ የአገር ውስጥ ጉዳይ ሚኒስቴር አስታወቀ ሚኒስቴሩ ባወጣው መግለጫ ከቅርብ ሳምንታት ወዲህ በመላ ሀገሪቱ ከፍተኛ ጎርፍና የመሬት መንሸራተት ያስከተለው ኃይለኛ ዝናብ በግንቦት ወርም ተባብሶ እንደሚቀጥል ገልጿል ሚኒስቴሩ በተለይ በቆላማና ሸለቆማ አካባቢዎች ኃይለኛ ጎርፍና የመሬት መንሸራተት ሊያጋጥማቸው ይችላልም ብለዋል ባለፈው ሳምንት በሀገሪቱ አንዲት ከተማ አቅራቢያ የነበረ ግድብ ተደርምሶ እስካሁን የ228 ሰዎች አስክሬን ሲገኝ አሁንም ድረስ በርካታ ሰዎች የት እንደደረሱ አልታወቀም ጎርፉ ቤቶችን መንገዶችን ድልድዮችንና ሌሎች የመሰረተ ልማት አውታሮችንም አፍርሷል ተብሏል በቻድ ፕሬዝዳንታዊ ምርጫ መካሄድ ጀመረ በዚህም ቻድ በሳህል ቀጠና መፈንቅለ መንግስት ከተደረገባቸው ሀገራት ምርጫ ያካሄደች የመጀመሪያው ሀገር መሆንም ችላለች በምርጫው 8.5 ሚሊዮን ዜጎች ድምጽ ለመስጠት የተመዘገቡ ሲሆን የቀድሞ የሀገሪቱ መሪ ኤድሪስ ዲቤሊ ጀነራል ማህማት የማሸነፍ ቅድሚያ ግምትም አግኝቷል ጠቅላይ ሚኒስትር ሱኬስ ማስራም ብርቱ ተፎካካሪ ይሆናሉ ተብሎ ይጠበቃል የሀገሪቱ ወታደሮችም በፕሬዝዳንታዊ ምርጫው ድምጽ መስጠታቸውም ተገልጿል የፕሬዝዳንታዊ ምርጫው ጊዜያዊ ውጤት በፈረንጆቹ ግንቦት 21 እና የመጨረሻ ውጤት ደግሞ እስከ ሰኔ 5 ቀን ይፋ እንደሚሆን ይጠበቃል የምርጫ ተወዳዳሪ እጩዎች መካከልም ከ50% በላይ ድምጽ ካልተገኘ ሁለተኛ ዙር ምርጫ በፈረንጆቹ ሰኔ 22 እንደሚካሄድም ተጠቁሟል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር ጦር ልምምድ በይፋ እንዲደረግ ትዕዛዝ አስተላለፉ የሀገሪቱ መከላከያ ሚኒስቴር የኒውክሌር ጦር ልምምዱን አስመልክቶ ባወጣው መግለጫ የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነ አስታውቋል ማርጊ ፋንታው ተጨማሪ አለው Awuza gabi Russia President Vladimir Putin yagraċċu toru taktik nuklear tor l-medin diddarragazwal. Yagritu mekalaka ministru yetor l-medun asmalktu bawtaw magleċa yemrabawian hagarat tazunu yeċemmara memtatun ndone astawqal. Bel-medu yetaktikal nuklear tor mukra ndem diddarragim tagalzwal. Guddayu annagagari hunwal. Yemisala kamametan miċamro bemikedu bezzih l-medu yebahar hayli sattifali tabalasyon yetor l-medu bedawawi tadrawi katanabo kull jiddarragalm tablual. Yerusia yetor l-mid b'magleċaw l-midu jahagaratin gżat għandinnetinna l-għalawinnetin l-mastabbek indem ikkejrnaw jastawqaw. Yerusia Ukraine tornet b'jegżew melkun jekajjera jimetta asjon Fransaj toran wada Ukraine melakwanim astawqalleċ. Yesemin Atlantik għal-kidan tor wejnim NATO taddruċin wada Ukraine melak jenukleer tornet indinnessa mknejat liħon iċral sil jefransaj ussanin taqawmal. President Putin kazzi befit basattut magle Russia b'Ukraine midrika berkata ħagarat gar jitwaġġax mawlanna bihrawi dernetwan adeጋ wust kegeba yenukleer tor mesarwaċwan እንደምትጠቀም ማስጠንቀቋ ይታወሳል ፕሬዝዳንት አክሎም የአሜሪካና ኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልም ሲሉ ተናግረዋል ሩሲያ በኑክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር በዓለም ላይ ካለው 12100 አጠቃላይ የኑክሌር ጦር ውስጥ 10600 በሩሲያ እጅ ላይ ይገኛል በሌላ መልኩ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከሩሲያ ጋር ለሚፈጠረው ግጭት በትኩረት እየተዘጋጀ መሆኑንም ሞስኮ አስታውቃለች ሩሲያ ከሰሞኑ እንዳስታወቀችው ከሆነ ኔቶ ዘመናዊና ከባድ ጦር መሳሪያዎችን በመጠቀም በሀገራቱ ድንበር አቅራቢያ ለምድ ማድረግ ከጀመረ ሰነባብቷል ስትል አስታውቃለች የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛክሮቭ በሰጡት መግለጫ ኔቶ በሩሲያ ድንበር አቅራቢያ ያደረገ ያለው ለምድ ከቀዝቃዛው ጦርነት በኋላ ግዙፍ ወታደራዊ ልምድ እንደሆነ ነው ያስታወቁት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ያሉትን ከባባዲ ጦር መሳሪያዎች ሁሉ ተጠቅሞ በሩሲያ ላይ ሊወስድ የሚችለውን ጥቃት ሁሉ ያሳየ ነው ሲሉም ተናግረዋል ቃል አቀባዩ አክለውም ኔቶ ከኛ ጋር ሊፈጥር የሚችለውን ግጭት ትኩረት ሰጥቶ እየተዘጋጀ መሆኑን መቀበል አለብን በማለት ተናግረዋል ኔቶ ግዙፍ የተባለውን ወታደራዊ ልምድ ባሳለፍነው ጥር ወር የጀመረ ሲሆን በልምዱ ላይ 90000 የጥምረት አባል ሀገራት ወታደሮች መሳተፋቸው አይዘነጋም ወታደራዊ ልምዱ እስከ ግንቦት ወር ቀጥሎ ይካሄዳል የተባለ ሲሆን ኔቶ ቀደም ሲል ወታደራዊ ልምዱን ካቻ የቅርብ ጠላት የሚፈጠር ግጭት ቢሆንም መከላከል ሲል ገልጾት ነበር 31 አባል ሀገራትን ያቀፈው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ሩሲያን ከትላልቅ ተቃዋሚ ጎራ መፈረጁም የሚታወስ ነው ይበንድ እንዳለ ዩክሬን እንግሊዝ በሰጠቻት የጦር መሳሪያ የሩሲያን ግዛት መታ ዘንድ መፍቀዷ ተሰምቷል የእንግሊዝ ውጭ ጉዳይ ሚኒስትር ዴቪድ ካሜሮን በሰጡት ማብራሪያ ከዚህ በኋላ ዩክሬን እንግሊዝ የሰጠቻትን የጦር መሳሪያዎች በቀጥታ በሩሲያ የትኛውም ስፍራ እንድትመታበት ይሁንታ ሰጣለች ሮይተርስ የዜና ምንጭ ባሰራጨው ዘገባ የእንግሊዝ የውጭ ጉዳይ ሚኒስትር በግንቦት 2024 በዩክሬን ጉብኝታቸው ወቅት ነው ይህንን ነገር የተናገሩት የፍራንሳይ ፕሬዝዳንትና የብሪታንያ የውጭ ጉዳይ ሚኒስትር በዩክሬን ጦርነት ዙሪያ የሰጡት አስተያየት ሩሲያ ግን አልተመቻትም አደገኛ ፍረጃ በማለት ለጉዳዩ ክብደት ሰጥታ ተናግራለች ፕሬዝዳንት ኢማኑኤል ማክሮንና የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ካሜሮን በዩክሬን ጦርነት ላይ የሰጡት አስተያየት በግጭቱ ዙሪያ ያለውን ዓለም አቀፍ ውጥረት የሚያባብስ መሆኑን ክሬምሊን አስታውቋል የተወደዳችሁ ተመልካቾች ከኢሳይት ነፃ ህዝብ ሚዲያ ስትከታተሉት የነበረው የሰዓቱ ዜና ተጠናቋል ከዜናዎቹ ጋር ፍሬውት ግዛቸው በመልክት ቋንቋው ዳዊት ጎሳዬ ከመላው ስቱዲዮ ባለሙያዎች ጋር አብራናችሁ ቆይታ አደረግን ሰላም ምሽት